ጳራቅሊጦስ ሲታሰብ የክርስቶስ 120 ቤተሰቦች አንድነት ይነገራል። በዚህ ቀን ሰምቶ የመለወጥ ተግባርም በስፋት ይወሳበታል። ለቅዱሳን ሐዋርያት መንፈስ ቅዱስ ወርዶላቸዋልና በዓለ 50 በመባል የተሰየመው ለተም የቤተክርስቲያን የልደት ቀን ነው። የቤተክርስቲያን የልደት ቀን ከመሆኑም ባሻገር የሰንበት ትምህርት ቤቶች ቀን በመባል ተሰይሞ መከበር ከጀመረ 12 ዓመታት ሞልቶታል። ሰላም ጤና ይስጥልን ክቡራን የዝግጅታችን ተከታታዮች እንደምን ሰንብታችኋል? በዛሬው ዝግጅታችን 12ኛው የሰንበት ትምህርት ቤቶች ቀን የተካሄደውን ጉባኤ እናስቃኛችኋለን። አብራችሁን ቆዩ። አስራሁለተኛው ዓለም አቀፍ የሰንበት ትምህርት ቤቶች ቀን አመታዊ ጉባኤ ብፁዓን አበው ሊቃነ ጳጳሳትና ከየአህጉረ ስብከቱ የተወከሉ በሰንበት ትምህርት ቤት መዋቅር ውስጥ የሚያገለግሉ አባላት ታድመውበታል። በጉባኤውም የሁሉም አህጉረ ስብከት የሰንበት ትምህርት ቤት አገልግሎትን የተመለከቱ ሪፖርቶች ቀርበው ውይይት ተካሂዶባቸዋል። በጉባኤውም የሰንበት ትምህርት ቤቶች አመታዊ አፈጻጸም ላይ ጠንካራና ደካማ ጎኖች እንደዚሁም ያጋጠሙ ተግዳሮቶች ዙሪያ ሰፊ ውይይት ተካሂዶ በቀጣይ ሊሰሩ የታሰቡ የትኩረት አቅጣጫዎች ተመላክቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃና መምሪያ የዓለም አቀፍ ሰንበት ትምህርት ቤቶች አንድነት 12ኛ ጠቅላላ ጉባኤ የቀረበ የ2016 አመተ ምህረት የትኩረት አቅጣጫዎችን ነው የማቀርበው። የአህጉረ ስብከት ተወካዮች እነዚህን በአግባቡ መዝግባችሁ ይዛችሁ በአመቱ በሪፖርቶቻችሁ የሚካተቱ ስለሆነ እንድትይዟቸው አደራ ማለት ፈልጋለሁ። የመጀመሪያው አንደኛ ወጥ ስርዓተ ትምህርት ዝግጅትና ትግበራን መምራትና ማስተባበር ነው። እንደሚታወቀው ሰንበት ትምህርት ቤት የትምህርት ተቋም ነው። ስለዚህ መሰረታዊ አገልግሎቱ ትምህርትንና ትምህርትን መሰረት አድርጎ መስራት ስለሚገባው ይህ የመጀመሪያው ትኩረት አቅጣጫችን ነው። በዚህ ላይ ከ3ኛ እስከ 7ኛ ክፍል ከሊቃውንት ጉባኤ ጋር ባርቶ ላይ ያሉ 31 መጻሕፍት አሉ። እነዚህን የማጠናቀቅ ስራዎች ይከናወናሉ። አንድ ሁለት ከ1ኛ እስከ 7ኛ ክፍል የተዘጋጁት 42 መጻሕፍት ህትመት በተለያዩ አማራጮች እንዲፈጸሙ ማድረግ ነው። 13 ከ8ኛ እስከ 12ኛ ክፍል ያልተዘጋጁ 32 መጻሕፍት አሉ። እነዚህን መጻሕፍት እንዲዘጋጁ ማድረግ ነው። 2.1 በተመረጡ የመምህራን ስልጠና ከመንፈሳዊ ኮሌጆች ጋር በመጣመር መስጠት። 2.2
በተመረጡ ርዕሰ ጉዳዮች ለሀገረ ስብከት መሪዎች በአካልና በቨርቹዋል ስልጠናዎችን ማዘጋጀት 2.3 ለሰንበት ትምህርት ቤት አመራሮችን ማብቃትና አቅም ማግልበቻ ማዘጋጀትና ማውረድ 2.4 የስልጠና ማዕከላትንና የወጣቶች ሰብዕና ግንባታ ማዕከሎችን ማቋቋሚያ ፕሮጀክት ጥናት ማጠናቀቅ በሁለተኛው የትብረት አቅጣጫ ውስጥ የሚከናወኑ ናቸው። ሶስተኛው የሚዲያና የቴክኖሎጂ ስራዎችን ማጠናከር ነው። ወጥ የሚዲያ አገልግሎት ማስጀመርና ማስፋፋት 3.2 ተመራጭ የመረጃ ምንጭ መሆን የመረጃ ስርዓቱን በማዘመን የሰንበት ትምህርት ቤቶችን በመረጃ ማስተሳሰር 3.3 ባይሲቲ የፕሮጀክት መተግበሪያ አፕሊኬሽኑ መሰረት ወደ ስራ መቀየር ናቸው። አራተኛ ልዩ ልዩ የፕሮጀክት ስራዎችን ተግባራዊ ማድረግ 4.1 ከጠቅላይ ቤተ ክህነት እስከ አጥቢያ ወጥ የተናበበ መዋቅራዊ አሰራር እንዲጠናከር በዝግጅት ላይ ያለውን የውስጥ አሰራር መመሪያ ማጠናቀቅና ለሁሉም መዋቅር ተደራሽ ማድረግ 4.2 የቀጣይ 5 ዓመታት ስትራቴጂክ እቅድና የ50 ዓመት ፍኖተ ካርታ ዝግጅት ማከናወን 4.3 በየደረጃው ያለውን የሰንበት ትምህርት ቤቶች አንድነት አገልግሎትን በልማትና በፋይናንስ እንዲጠናከር በተመረጡ ፕሮጀክቶች ተግባራዊ ማድረግ 4.4 የኦርቶዶክሳውያንን የኢኮኖሚ ተጠቃሚነት ማረጋገጥ የሚያስችሉ ዘርፎችን በመለየት ከስልጠና እስከ ብድር ማመቻቸት የሚዘልቁ ስራዎችን ከፋይናንስ ተቋማት ጋር በመተሳሰር መተግበር የቀጣይ የ2016 በጀት ዓመት የትኩረት አቅጣጫዎቻችን መሆናቸውን ከግንዛቤ እንዲገቡና በዚሁ እንድንሰራ አደራ ማለት እንፈልጋለን። እግዚአብሔር ይስጥልን። ለሁለት ቀናት ያህል በተከናወነው የ12ኛው ዓለም አቀፍ የሰንበት ትምህርት ቤቶች ጉባኤ በነበረው ውይይት የተደረሰበትን ስምምነት የሚገልጽና ወቅታዊ የቤተ ክርስቲያን ጉዳይ አስመልክቶ መፍትሄ የሚያመላክት የአቋም መግለጫ ተሰጥቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበቶች መደራጃ መምሪያ የዓለም አቀፍ የሰንበቶች አንድነት 12ኛ ዓመታዊ ጠቅላላ ጉባኤ ከግንቦት 26 እስከ 27 ቀን 2015 ዓ.ም ምረት ተከናውኖ በቀጣይ ማቀርባቸውን የአቋም መግለጫዎች በሪፖርት መልክ አቀርበናል። በቀረቡ ሪፖርቶች ጥናታዊ ሰነዶች ከሁሉም አካባቢዎች ከቀረቡ የውይይት ግብዓቶች በመነሳት ባለ 11 ነጥብ የአቋም መግለጫ በማውጣት ተጠናቋል። አንደኛ በ12ኛው ጠቅላላ ጉባኤ የቀረበውን ሪፖርትና ቀጣይ የትኩረት አቅጣጫ ተቀብለን አጽድቀናል። ለትግበራው በጋራ እንሰራለን። ሁለተኛ ከጠቅላይ ቤተ ክህነት ሰንበቶች ማደራጃ መምሪያ ሀገር አቀፍ ሰንበቶች አንድነት እስከ አጥቢያ ሰንበት ትምህርት ቤት የቀረበውን የአደረጃጀት መዋቅር በጥልቀት ገምግመናል። በጉባኤው የተሰጡ ማስተካከያዎችን በማካተት ወደ ስራ እንድንገባ ወስነናል። ሶስተኛ የስርዓተ ትምህርት መጽሐፍትን ለማሳተም የበጀት እጥረት እንዳለ ተገንዝበናል። ይህንን ከቅዱስ ሲኖዶስ እስከ ሀገረ ስብከት ያሉ የቤተ ክርስቲያን መሪዎች በመገንዘብ ለህትመቱ ተዘዋዋሪ በጀት ወይም ሪቮልቪንግ ፈንድ እንዲፈቀድና የተዘጋጀው መጽሐፍት ወደ ህትመት እንዲገባ በየደረጃው ለሚመለከታቸው አካላት ጥያቄ እንዲቀርብና ክትትል እንዲደረግ በአጽንኦት እንጠይቃለን። አራተኛ ሀገሪቱ ላይ በሚከሰቱ የተለያዩ አለመግባባቶች ምክንያት ያለ ዕዳው ዕዳ የተሸከመው ቅድስት ቤተ ክርስቲያናችንን በአብያተ ክርስቲያናቷ ላይ የሚደርሰውን መቃጠልና መዘረፍ በምዕመናን እንዲሁም በሰንበት ትምህርት ቤት ወጣቶችን ላይ የሚደርስ የህይወት መጥፋት፣ የአካል መጉደልና መሳደድ እንዲቆም የሚመለከታቸው አካላት በሙሉ የበኩላቸውን ድርሻ እንዲወጡ እንጠይቃለን። ስድስት የቤተ ክርስቲያናችን አንድነት ተጠብቆ ምዕመናን ከመደናበር ወጥተው ስርዓተ አምልኮ በነፃነት መፈጸም ይችሉ ዘንድ ይቅርታና ሰላምን ሲያስተምሩ የኖሩ የትግራይ አህጉረ ስብከት ሊቃነ ጳጳሳትና የአስተዳደር አካላት ለቤተ ክርስቲያን አንድነትና ለምዕመናን ሲሉ ወደ ውይይትና ይቅርታ እንዲመለሱና
ቅዱስ ሲኖዶስ ያቀረበውን የሰላም ጥሪ እንዲቀበሉ በልጅነት መንፈስ የጠየቀን ቅዱስ ሲኖዶስና በአንጻራዊ ሰላም ውስጥ ያለው የቤተክርስቲያን መዋቅር በትግራይ በተፈጠረው ጦርነት ለተፈጠረው ችግር ተገቢውን ድጋፍ ትኩረት ሰጥቶ እንዲሰራ እንጠይቃለን። ሰባት በቃላዋዲው የተደነገገው የሰበካ አስተዳደር ጉባኤ አደረጃጀት ከአጥቢያ ቤተክርስቲያን በቀር እየተተገበረ አለመሆኑ በቤተክርስቲያኑ አስተዳደራዊ ሂደት ላይ ክፍተት እንዲፈጠር እንደፈጠረ በጉባኤው በጥልቀት ተነስተዋል። ስለሆነም ከወረዳ ቤተክህነት እስከ ጠቅላይ ቤተክህነት ድረስ ባለው በቃላዋዲው መሰረት የካህናት የምዕመናንና የሰንበት ትምህርት ቤት አባላት ተሳትፎ እንዲከበር በታላቅ አጽንኦት እንጠይቃለን። ስምንት ስርዓት አምልኮ ለመፈጸም ልጆች ወልዶ ለማሳደግና ተተኪ ትውልድ ለማፍራት ሀገር ያስፈልጋል። በሀገር ውስጥም ሰላም ከሌለ ምንም ማከናወን አይቻልምና በመላው ሀገሪቱ በተቃርኖ የሚገኙ አካላት በሚያደርጉት ጦርነትና የእርስ በርስ ግጭት ምክንያት ንጹሐን ዜጎች፣ ሕፃናት፣ ሴቶችና ካህናት ላይ የሚደርስ እንግልትን ጉዳት እየከፋ መምጣቱን በመገንዘብ ልዩነታቸውን በውይይትና በድርድር ብቻ እንዲፈቱ እንጠይቃለን። ዘጠኝ ከሲመተ ኤጲስቆጶሳት ጋር በተያያዙ የሚፈጠሩ ችግሮች በፍጹም ቅድስት ቤተክርስቲያናችንን የሚመጥኑ ሆነው አላገኘናቸው። በመሆኑም ሲመቱ ሕገ ቤተክርስቲያንን ፍትሐ ነገሥትንና ቃላዋዲን ባከበረ መልኩ ብቻ እንዲደረግ በልጅነት መንፈስ እንጠይቃለን። አስር በቤተ ክርስቲያናችን የሚስተዋሉ ችግሮችን በዘላቂነት ለመፍታት በተለያዩ የቤተ ክርስቲያን አካላት ተጠንተው የሚቀርቡ የመፍትሄ ሐሳቦችን ቅዱስ ሲኖዶስ በምክረ ሐሳብነት እንዲቀርብላቸው በማድረግ እንዲተገበሩ አቅጣጫ እንዲሰጥ ከጠቅላይ ቤተ ክህነት ጀምሮ ያሉ የቤተ ክርስቲያን መዋቅር አካላት የቅዱስ ሲኖዶስን ውሳኔ ያለምንም መሸራረፍ ተግባራዊ እንዲያደርጉ በአጽንኦት እናሳስባለን። 11 በቤተ ክርስቲያናችን ውስጥ የሚስተዋሉ የአስተዳደር ችግሮች እንዲፈቱ በሚያስችል ሥራዎች ላይ ሁሉም በመሳተፍና እንደ ቤተ ክርስቲያን ተተኪ ልጅነታችን የበኩላችንን ኃላፊነት በባለቤትነት መንፈስ ከጠቅላይ ቤተ ክህነት እስከ አጥቢያ ባለው መዋቅር ትኩረት ሰጥተን የምንሰራ መሆኑን በትህትና እንገልጻለን። ግንቦት 27 ቀን 2015 ዓ.ም አዲስ አበባ፣ ኢትዮጵያ። ወስብሐት ለእግዚአብሔር። ሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ የቤተክርስቲያን አገልግሎት የተሳካ ይሁን ዘንድ መሰንበት ትምህርት ቤቶች አንድነት የተጀመሩ ስራዎች ለማጠናከር የሁሉም ሊቃነ ጳጳሳት እገዛ ያስፈልጋል በማለት አሳስበዋል። ሁሉም ማድረግ የሚቻለው አምላካችን ሁላችንንም በፍቅሩ ስቦ በረድኤቱ ጠብቆ ለዚህ ለታላቁ ዕለት ስላደረሰ ምስጋና ለሱ ይሁን። እንደምን ዋላችሁ? እንግዲህ ያንበት ሁላችሁም እንደምታውቁት ዛሬ ቀኑ ያው እንደ ሊቃውንቱ አባባል የቤተክርስቲያን ምስረታ ወይም ልደት ተብሎ ነው የተሰየመው። ይህንን እንዳጠር ባለመልኩ ብዙ አላስረዝምም። ይሄ ሲመሰረት ምክንያቱ በየአብያተ ክርስቲያናቱ በየአህጉረ ስብከቱ የሚገኙ ወጣቶች በተበታተነ መልኩ አገልግሎት እየሰጡ ስላለ ያን የተበታተነ አገልግሎት ደግሞ ምክንያት አድርጎ ሌላ ተቃራኒ መንፈስ እንዳይገባ ተብሎ የዛሬ 12 ዓመት
በዚህ በወጣቶቹ በነባሮቹ ማለት ነው አሳሳቢነት ብፁዕ ወቅዱስ አቡነ ጳውሎስ በረከታቸው ይደርብንና ይሄንን ተቀደው አሁን ዛሬ ላለንበት አንድነት መተሳሰብ እንደውም በኔትወርክ ተሰብስበን እስከመድረስ ድረስ ደርሰናል ማለት ነው እና ይሄ ትልቁ ለቤተሰናችን መፍትሄ ነው። መቼም በቤተሰናችን ችግሮች ብዙ ናቸው ከውስጥም ከውጭም ማለት ነው። የውስጥ ችግር የራሳችን አለ፣ የውጭ ችግር ደግሞ ከሌላ ከውጭ የሚመጣ ደግሞ ያለ። ያንንም በጥበብ ያንንም በትዕግስት ለማለፍ አንድነት ያስፈልጋል፣ መመካከል ያስፈልጋል፣ መወያየት ያስፈልጋል፣ መተማመን ያስፈልጋል። ስለዚህ የመወያያ ሐሳብን ገልጾ ወደ አንድ አቅጣጫ የመሄጃ መንገድ እና ይሄን ስናስብ ደግሞ ራሳችን በየተሰማራንበት በየሀገረ ስብከታችን በየአብያተ ክርስቲያናችን ያሉትን በተጓዳኝ ያሉት ጋር ግንኙነት ይፈጠራል ማለት ነው። በግራም በቀኝም ይኖራሉ፣ ልዩነት ሳይኖር ማለት ነው። አንድነት ያ ልዩነቱ ደብራዊ ወይም አካባቢ የሚለውን ትቶ ዓለም አቀፋዊ ሀገራዊ አድርገን እንድንንቀሳቀስ ነው ዋናው ማለት ነው። ስለዚህ አሁን እስኪ ድረስ ከሚደርስ ድረስ ብዙ ወጣ ወረድ ነበር፣ ብዙ አስቸጋሪ ጊዜዎች አልፈዋል ማለት ነው። አሁን ደግሞ በሄደስን መጣ ወጥ የሆነ የትምህርት ስርዓት መዘጋጀት እንዳለበት ታምኖ ትምህርት ስርዓቱ በሊቃውንቱ በዚህ አዲስ አበባ በሚገኙ ምሁራን ከ300 አካባቢ በሚደርሱ ምሁራን የተዘጋጀ መጽሐፍት ናቸው መጽሐፍቶቹ ማለት ነው። እነዚህ ምሁራን የአቋቋም የቅዳሴ የቅኔ የመጽሐፍት እና ሌሎችም መምህራን ናቸው ማለት ነው። እነዚህ ያዘጋጁ ጽሑፍ ነው ወደ ሊቃውንት ክፍል እርሶ ታርሞ ተስተካክሎ ለቤተሰብ ልጆች ተተኪ የሚሰጡ ልጆች ማለት ነው። እስከዛሬ በእያንዳንዱ ሰንበት ትምህርት ቤት በራሱ እያንዳንዱ ያዘጋጀው ነበር ያቆየን ማለት ነው። አሁን ግን ወጥ በሆነ ቤተሰቦቿ በምታውቀው በፈቀደችው ወጥ የሆነ ስርዓተ ትምህርት መምራት እንዳለብን ታውቆ ታምኖ ነው እዚህ ድረስ ነው ማለት ነው። ስለዚህ ቅድም አጣጫ አራት አጣጫ ያሳያችሁ የሀገር አቀፉ ዋና ጸሐፊ እንደነገሩን ማለት ነው። እኛ አንደኛው ወደዚህ ለመጽሐፍ ትምህርት ሁላችንም ፈቃደኞች ይሆንም ብንችል አስተዋጽኦ ማድረግ ባንችል በሐሳብ በየአካባቢያችን ባሉት ማለት ነው ሀብተው ገንዘብ ያላቸው ጥሩ ሐሳብ ያላቸው ሰዎች በማስተባበር ባንችል ደግሞ በሐሳብ ደረጃ ፍላጎትን በማሳየት ጥረት ማድረግ ያስፈልጋል ማለት ነው። በሁለተኛው ደረጃ ይሄ በጀት ጥያቄ ቆይቷል ሲጠየቅ አሁን መጽሐፍት መጡ ነው በጀቱን ትቶ ወደ መጽሐፍት መጡ ገብተናል ማለት ነው። እዚህ ያሉ ብፁዓን አባቶች ለዚህ መቼም ችግሮችን አቻችለን ቅድሚያ የሚሰጠውን ችግር አድርገን እንደዚህ አሁን መጽሐፍቶች አሁን ወደ 42 መጽሐፍት ናቸው ተብሏል። እነዚህን ለዝግጅት እንዲመቸን እዚህም ሌሎችም አላችሁ ባለሀብቶች ጭምር ወላጆ የቤተሰብ ልጆች እዚህ ያላችሁ እናቶች እና አባቶች ወንድሞች ሁላችሁም በሚቻለው መልኩ የምትረዱበት መንገድ እንዲኖር ነው። ከውጭም ያላችሁት ይህን ፕሮግራም የተከታተሉት ወገኖቻችን ልጆቻችን በተለይ በውጭ ዓለም ያላችሁት ይሄ መጽሐፍ ብዙ ተደግሞ እዚህ ደርሷል እና አናቱ ጫፍ ላይ ያለነው እናንተ በሚቻላችሁ መልክ በእናንተ በኩል ትንሽ ገንዘብ ቢሆን በእኛ ብዙ ስለሚሆን እናንተም በሚቻላችሁ እንድታበሩን እናሳስባችኋለን ማለት ነው። ሰንበት ትምህርት ቤቶች የሚጠበቅባቸውን ድርሻ ለመወጣት የሚያስችላቸውን አቅጣጫ የሚያመላክተውን 12ኛው ዓለም አቀፍ የሰንበት ትምህርት ቤቶች ጉባኤ እንዲካሄድ በጎ አስተዋጽኦ ላበረከቱ ባለድርሻ አካላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ምክትል ኃላፊ መጋቤ ሐዲስ ቀሲስ ጸጋ ወልደ ትንሣኤ ምስጋና አቅርበዋል። ጉባኤያችን በጣም ጥሩ ነበረ። የተሳካ ጉባኤ እንዳደረግን ይሰማኛል። ከትላንት ጀምሮ የነበረው መርሃ ግብራችን ጥሩ ነበር። በተለይ ከየአህጉረ ስብከቱ የመጡ ተወካዮች የሰጡን ተሞክሮች እጅግ በጣም ጠቃሚ ተሞክሮች ነበሩ። በተለይ
ከባህር ዳር እንደዚሁም ደግሞ ከሰሜን ሸዋ የነበሩ ተሞክሮች በሰንበት ትምህርት ቤት ምን ያህል ስራ መስራት እንደሚቻል የሚያሳዩ ናቸው። በተለይ የሰሜን ሸዋው ወደ 33000 ካሬ ያህል ቦታ ለነገረ መለኮት ትምህርት ቤት መረከብ፣ እንደዚሁም በባህር ዳርም በራስ በሰንበት ቤት አቅም ትምህርት ቤት እስከ መስራት ድረስ መድረስ ትልቅ ነገር ነውና የነበረው ተሞክሮ ቀላል ነገር አይደለም። በመዋቅሩም እንደዚሁም ደግሞ በስርዓተ ትምህርትም በወቅታዊ ጉዳይም የተነሱ ጥናታዊ ጽሑፎች የተወያየንባቸው ውይይቶች ሁሉ እጅግ መልካም ናቸው። እነዚህ ትልቅ ግባት ሆነው በተለይ በእቅድ የምንይዛቸው በቀጣይ ዓመት እንደ ሰንበት ትምህርቶች ማደራጃ መምሪያ ልንሰራቸው የሚገቡ ጉዳዮችን ደግሞ አካተን ከእናንተ ሀሳብ ተነስተን የምንሰራ ይሆናልና የነበሩን አጠቃላይ ውይይቶችና ትምህርቶች እጅግ በጣም ጠቃሚዎች እንደነበሩ ማንሳት ፈልጋለሁ። ሌላው አጽንኦት መስጠት የምንፈልገው ነገር የተነጋገርንባቸው ጉዳዮች እዚሁ ተነጋግረን ብቻ የምንተዋቸው ሊሆኑ አይገቡም። ወርደን የምንሰራቸው ሊሆኑ ይገባል። ብዙ ጊዜ ምክንያቶች እናነሳለን ከመልካም አስተዳደር ጋር ተያይዞ እንደዚሁም ደግሞ ለመስራት ምቹ ሁኔታ የለም የሚሉ አንዳንድ ሀሳቦች ይነሳሉና አስቀድመን በጠዋቱ ምርሃ ግብር እንዳሳሰብኳችሁ ቀርበን ወደ አባቶች መስራት ብንችል ምቹ ሁኔታ የለም ብዬ አላምንም። የኛ ጥንካሬ ወስነዋል። ጠንከር ብለን በባለቤትነት መንፈስ ስንሰራ ምን እንስራ ምን እናግዝ ስንል መታገዝ አልፈልግም የሚል አካል ይኖራል ብዬ አላምንም እና ስለዚህ በርትተን ልንሰራ ይገባናል። እዚህ አሁን በአንድነቱ በኩል የሚሰራው ስራ ቀላል አይደለም። እንግዲህ አዲስ አበባን ተሞክሮ አይታችኋል ምን ያህል እየሰሩ እንደሆነ። እዚህም ደግሞ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በማደራጃችን የሚሰሩ ደግሞ የአንድነቱ አመራሮች ምን እያደረጉ እንደሆነ ስታዩ ነበርና በዚህ ደረጃ መስራት ከተቻለ ወደ ታች ተወርዶ በየአህጉረ ስብከቱ ይህንን ማስቀጠል የማይቻልበት ስርዓተ ትምህርቱ ተግባራዊ ከማድረግ አልፎ ደግሞ ከፍ ያለ ነገር ማሰብ የማይቻልበት ምንም አይነት ምክንያት የለምና በርትታችሁ ልትሰሩ ይገባል የሚለውን ነገር አሁንም አጽንኦት በመስጠት ወደ ማመስገኑ መሄድ እወዳለሁ። እንግዲህ ይህ መርሃ ግብራችን ስኬታማ እና ውጤታማ እንዲሆን ያገዙን አካላት አሉ። የመጀመሪያዎቹ እናንተ ናችሁ። አሁን ወቅቱ በጣም አስቸጋሪ ነው። በዚህ አስቸጋሪ ወቅት ይሄ መርሃ ግብር መሳተፍ አለብን፣ ከዚህ መርሃ ግብር መቅረት የለብንም፣ ይሄ የቤተ ክርስቲያን ጉዳይ ነው ብላችሁ በጣም አስፈሪ በሆነ ሁኔታ መንገድ አቋርጣችሁ ከክፍለ ሀገር የመጣችሁ ተሳታፊዎቻችን እጅግ እናከብራችኋለን። መጣችሁ ስለተሳተፋችሁ በእግዚአብሔር ስም ምስጋናችን ላቅ ያለ ነው። የመጀመሪያ ተመስጋኞቹ እናንተ ናችሁ። ሌላው የሀገር አቀፍ አንድነት ኮሚቴዎች ይሄ መርሃ ግብር ስኬታማ እንዲሆን የእውነት ለፍተዋል። ያው አብረን ስንሰራ ስለነበረ ልፋታቸውን በደንብ አውቀዋል፣ ድካማቸውን በደንብ አውቀዋል። እንግዲህ የተለያየ ስራ የሚሰሩ ናቸው። ቀን ማታ እየተሰበሰቡ ብዙ ጊዜ ደግሞ በቨርቹዋል ማታ ማታ ስብሰባ እያደረግን በዚህ መልኩ ነው ውጤታማ እንዲሆን ጥረት የተደረገውና ስለዚህ የሀገር አቀፍ አንድነቶችንም እንደዚሁ ማመስገን እንወዳለን። የመምሪያችን አጠቃላይ ሰራተኞች ምንም እንኳ ስራቸው ቢሆን ዋነኛው ስራችን ይሄም ቢሆን ለዚህ ትኩረት በመስጠት የተለየ ጊዜ በመስጠት ሁላችሁም ሰርታችኋል እና እጅግ ልናመሰግናችሁ እንወዳለን። እንግዲህ አነሳስቶ ያስጀመረን ለፍጻሜ የሚያበቃን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር። ክቡራን ተመልካቾቻችን ቤተ ክርስቲያንና ሀገር ሰው አጥተዋል በማለት ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ በሚያስተላልፉት የጉባኤው ማጠቃለያ መልእክት እንሰናበታለን። ሳምንት የሰንበት ትምህርት ቤቶች አንድነት ስርዓተ ትምህርቱንና ተደራሽነቱን አስመልክተን ከኃላፊዎች ጋር ያደረግነውን ቆይታ የምናቀርብላችሁ ይሆናል። ቸር ያቆየን። አምላክ አምላካችን እግዚአብሔር ስለነበረን ጊዜ ሁሉ እናመሰግናለን። በሚገርም ሁኔታ እያስተማርከን እየመከርከን እየዘመርን እንትን እያመሰገን እየተማርን ነው ያለ ነው። ስለዚህ ክብር ምስጋና ውዳሴ ላንተ ይሆንልን።
በእንደዚህ አይነት ባስቸጋሪ ጊዜ ያንተን ሐሳብና ያንተን ፈቃድ ያንተን ቃል መማርና ባንተ መኖር መተኪያ የሌለው መልካም ነገር ስለሆነ ስላደረክልን መልካም ነገር ሁሉ ከመስጋና ወዳሴ ላንተ ይሆንልን። እዚህ የመጡት ደግሞ ሁላችንም በበረከት ተጎብኝተን ስንሄድ ያንተን ሐሳብና ያንተን ፈቃድ ለህዝባችን ለቤተክርስቲያናችን ለህይወታችንም እንድናደርግ ፈቃድህ ይሁንልን። የነቢያት ሐዋርያት ሊቃውንት ረድኤት በረከትና ጸሎት አማላጅነት አይለየን። ብፁዓን አባቶቻችን ሊቃነ ጳጳሳት የተከበራችሁ እዚህ ተሰበሰባችሁ ከላይ እስከታች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት መምሪያ ኃላፊዎችና አገልጋዮች እንዲሁም ከየቦታ የመጣችሁ የእግዚአብሔር ልጆች፣ እግዚአብሔር ቸር አምላክ ነው። በእንደዚህ በአስቸጋሪ ጊዜም ስራችን እንዳናቋርጥ አድርጓል። ስለዚህ እግዚአብሔር እናመሰግናለን። እናም ደግሞ በእሱ ሀሳብና በእሱ ፈቃድ እንድንሄድ በዚህ እንዲህ ባለ መልኩ እንድንማማር ፈቅዷል። ለዚህ ሁሉ ምስጋና አቅርበናል። በተማርነው መሰረት ደግሞ በሀሳቡና በፈቃዱ እንድንኖር ለምነናል። እንደምን አላችሁ? በዚህ በበዓለ ሃምሳ ታሪክ ምን ማለት አልፈልግም፣ ግን እንደዚህ የበዓለ ሃምሳ ጊዜ በጉባኤው ላይ የተገኙ ሰዎች ባህሪ ዛሬም የቤተክርስቲያን ባህሪ እንዲሆን መመሪያ ይሆን ዘንድ እነሱን ብቻ ነው የሚገልጸው። ቤተክርስቲያን የዛሬ 2000 ዓመትም ዛሬም አንድ ናት። መርሁም አንድ ነው፣ ኑሮም አንድ ነው፣ አኗኗሩም አንድ ነው፣ አምልኮም አንድ ነው፣ ህይወታችንም አንድ ነው። የዛሬ 2000 ዓመት የነበሩት ሰዎች ባህሪ ዛሬም እንዲኖሩ ያስፈልጋል እና በዚያን ጊዜ በስብሰባው ላይ በጉባኤው ላይ የመጡ ሰዎች ሁለት አይነት ሰዎች ናቸው። አንደኛው የጌታ ደቀ መዛሙርትና ቤተሰቦች የሚባሉት 120ዎቹ ናቸው። እነሱ አንድ የሚጠብቁት ነገር ነበረ፣ ኃይልን ከላይ እስከምታገኙ ድረስ ከኢየሩሳሌም አትውጡ ተብለው ቀነ ቀጠሮ ተሰጥቷቸው ቀኑን ባያውቁትም ያ ቀን እስኪመጣ ድረስ የሚጠብቁ። ሌሎቹ ግን በየዓመቱ የአይሁድ በዓል መታሰቢያ የሆነውን 50ኛውን ቀን ወላጆቻቸው አባቶቻቸው ከ430 ዓመት በባርነት ከቆዩ በኋላ ከዚያ ባርነት የወጡበትን ቀን የሚያስቡና 50ኛው ቀን ደግሞ የምስጋና ቀን ሆኖ የሚያመሰግኑበት ቀን ነው። ሁለት አይነት ሰዎች ናቸው። በሚደንቅ ሁኔታ ሁለቱም ሰዎች አንድ አይነት ባህሪ እንዳላቸው የሐዋርያት ሥራን የጻፈው ሉቃስ ይገልጽልናል። የመጀመሪያው ባህሪያቸው ዛሬም ይዛችሁ እንድትሉ የምፈልገው ማለት ነው። እርግጠኛ ነኝ ጴጥሮስ 30 ደቂቃ አልሰበቀም ብዬ አስባለሁ። ከ30 ደቂቃ ያነሰ ነው የሰበቀው ያ ጊዜ እና ግን በ30 ደቂቃ ውስጥ በሙሉ ያለው ህዝብ ተለውጦ ምን እናድርግ ብሎ ንስሐ ገብቶ 3000 ህዝብ በአንድ ጊዜ የማህበሩ አባል ወይም ደግሞ የቤተክርስቲያን አባል ሲሆን ያለ እንግዲህ ትናንትናና ዛሬ ሙሉ ቀን ዛሬም ውለናል። ቅድምም እኔ ስመጣ ረዥም ስብከት ሲሰጥ ነበር፣ ሰምተናል። ግን ስንቶቻችን እንደተለወጥን አላውቅም። ዛሬ ግን እነዚህን ሶስት ነገሮች የእነዚያን ሰዎች ባህሪ ይዛችሁ እንድትሉ እፈልጋለሁ። የመጀመሪያው አንድ ልብ ነበሩ። የተሰበሰቡት በሙሉ አንድ ልብ ነበራቸው ነው የሚለው። የተከፋፈለ ልብ አልነበረም፣ አንድ ልብ ነበራቸው። የሚያመልኩት አንድ አምላክ ነው። የመጡት ለአምልኮ ነው። የተገኙት ለበረከት ነው። ያላቸውን ይዘው ተቀብለው ለመሄድ ነው የመጡት። በረከታቸውን የመከሩ መጀመሪያ በኩር የሆነውን ነገር ይዘው ያንን አበርክተው በዚያ አማካኝነት ዓመቱን ሙሉ ሊባረኩ በረከትን ይዘው ለመጡ አንድ ልብ ነው የመጡ ናቸው። አንደኛው። ሁለተኛው መንፈሳውያን ናቸው። በጣም መንፈሳውያን ሰዎች ነበሩ። ከሰማይ በታች በጸሎት የተጉ ነው የሚላቸው። በጸሎት የተጉ አይሁድ። መቼም መንፈሳዊ ያልሆነ ሰው በጸሎት አይተጋም። ስለዚህ መንፈሳውያን ሰዎች ነበሩ። የሚፈልጉት የሚኖሩለት ዓለም ነበራቸው። ሊኖሩለት የሚገባ ለእግዚአብሔር ክብር፣ ለአመኑት እምነት ማህበረሰብን ለመቀየር እነሱም ተለውጠው ሌላውንም ለመለወጥ ምድሪቱን የበረከት ለማድረግ የመጡ መንፈሳውያን ሰዎች ናቸው። ሶስተኛው ባህሪያቸው ለጸሎት የተጉ ነበሩ። ለጸሎት የተጉ ነበሩ።
ዛሬ እነዚህ በሙሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያስፈልጉና ለናደርጋቸው የሚገባ ግዴታችን ናቸው። አንድ ልብ መሆን ያስፈልገናል። መንፈሳውያን መሆን ያስፈልጋል። ምክንያቱም ስጋዊ ዓለም ነው ያለንበት። ክርስቲያን ወልኝኝ በኢትዮጵያ ውስጥ ምንድነው ዛሬ የጠፋው? ኢትዮጵያ ውስጥ የሌለው ምንድነው ዛሬ? ተብላችሁ በተጠየቁ ምን ተላላችሁ? የራሴን መልስ ለማለስ ሰውነት ሰው መሆን ሰውነት ይሄ በኢትዮጵያ ውስጥ እያንዳንዱ ወይዘር ነው ወይ ቋንቋ ነው ወይ የሆነ ነገር አለ። ስለዚህ ቤተክርስቲያን ሰውን ሰው የማድረግ ግዴታ አለባት። እየሰማችሁኝ ነው? እዚህ ተሰብስባችሁ ሪፖርት ሰምታችሁ መልስ ብቻ አይደለም ተለውጣችሁ መሄድ ያስፈልጋል። ይሄ ዋና ነገር ነው። መንፈሳዊነት በጣም ያስፈልጋል። መንፈሳዊነት ጠፍቷል። ሁሉ ከጥቅም ጋር ተያይዟል። እያንዳንዱ ነገር አንድ ነገር ከዚያ ከማደርገው ባሻገር አገኛለሁ የሚል ነገር አለ። ከዚያ ካልወጣን ክርስትናን እናስገደም። ከዚያ ቀጥሮ የሆነው ምንድን ነው? ቅዱስ ጴጥሮስ ከሰበከ እና ሁሉም ያንን ስብከት በራሳቸው ቋንቋ ሰሙ። የተለያየ ቋንቋ የሚናገሩ ናቸው። ወደ 18 ወደ 15 አውራጃዎች ተጠቅሰዋል። ከኛ እዚህ ከፋ አካባቢ አንድ አውራጃ ውስጥ ከ20 በላይ ቋንቋ አለ። እነዚህ አውራጃዎች ቢሰበሰቡ ምናልባት 72 ቋንቋ የሚባለው እሱ ሊሆን ይችላል። እነዚያ ሁሉ ሰዎች አንድ አይነት ቃል ሰሙ፣ የማዳንን ነገር። ሁሉም ቃሉን ሰሙ፣ የማዳኑን ነገር። የሰሙት ወዲያውኑ ምን አሉ? አቤት ምን እናድርግ። ምን ማለት ነው? ምን እናድርግ ማለት ተለወጡ ማለት ነው። ሰሙ ማለት ነው። አይምሯቸው ውስጥ ተቀመጠ ማለት ነው። ልባቸውና አይምሯቸው ተገዛ ማለት ነው። ስንቶቻችሁ በሰማችሁት ስብከት ወይም ከውሸት ወይም ከነገረኝነት ወይም ከአንድ መጥፎ ነገር የሰማችሁት ነገር ለውጦ ከነበራችሁ ባህሪ ተቀየራችሁ? ይህ ጥያቄ ነው ለእናንተ የምሰጠው። ዛሬ ሁለት ቀን እዚህ ውላችሁ ትራንስፖርት ከፍላችሁ መታችሁ ተመልሳችሁ ስትወዱ ያው ከሆናችሁ ባትመጡ ይሻላል። የሆነ ነገር ይዛችሁ ሳይሆን ሁናችሁ መሄድ ያስፈልጋል። ሁናችሁ ክርስቲያን ሁናችሁ፣ አንድ ልብ ሁናችሁ፣ መንፈሳዊ ሁናችሁ፣ በጸሎት የተጋ ሁናችሁ፣ እናም ደግሞ የንስሐ ሰዎች ሁናችሁ ከሄዳችሁ ጉባኤው ሰርቷል ማለት ነው። ይሄ ጉባኤ በመንፈስ ቅዱስ ረዳት መሆኑ ጳራክሊቶስ መሆኑ በጣም ያስደንቃል። ይሄን ያደረጉ ሰዎች እግዚአብሔር በእውነት ያክብራቸው። በእውነት ካረፉን በረከታቸው ይድረሳል፣ ካሉም በህይወት ይጠብቃቸው። ሁላችንም እግዚአብሔር ይባርካችሁ። ባርካችን እግዚአብሔር ስለነበረ ጊዜ እናመሰግናለን። እዚህ በተደረገው ሁሉ ስለባረከን፣ ስለቀደስከን፣ ልባችን ሐሳባችን አይምሯችን ስለሰበሰብክና በአንተ ፊት ባለው እንድንሰበሰብ ስላደረከን ክብር ምስጋና ወራሽ ላንተ ይሁንልን። ላካችን በዚህ መሰብሰባችን ከንቱ እንዳይሆን የተማርነው ትምህርት የሰማነው ቃል የዘመርነው መዝሙር የተማርነው የተወያየነው ውይይት ሁሉ በፊት ቀባሎት አግኝተ ህይወት የሚለውጥ ስነድም ሰዎችን የምንለውጥ እኛም ራሳችን የተለወጥ ለአንተ ክብር ለአንተ ሀሳብ የተዘጋጀ እንድንሆን ፈቃድ ይሆንልን። የቅዱሳን ረድኤት በረከት ጸሎት አማላጅነት አይለየም። ላካችን እግዚአብሔር በዚህ ሰዓት የሀገራችን የኢትዮጵያ ሁኔታ ያስጨንቀናል። እለት እለት የምናያቸው ነገሮች ሁሉ የሚያምሩ አይደሉም። የሚያሰጉ የሚያስፈሩ ናቸው፣ ግን ከአንተ ምሕረት በታች ናቸው። ስለዚህ ምድራችን በምሕረት ጎብኝልን፣ በይቅርታህ ጎብኝልን። ይቅርታህና ምሕረትህ ለምድራችን ለሀገራችን ይሁንልን። በዚህ ሰዓት የተራቡ የተጠሙ የተፈናቀሉ የተሰደዱ የታሰሩ ብቻ ቆጥረን በማንጭለው ችግር ውስጥ ያሉ ወገኖቻችን ሁሉ ምሕረትህ ትድረስላቸው፣ ይቅርታ ትከናወንላቸው። ምሕረት ቸርነት አይለየን። የእናታችን የቅድስት ድንግል ማርያም አማላጅነት የእናትነት ፍቅር ከሁላችን ጋር ይሁን። ክብርና ምስጋና ለተቀደሰው ስም ይሁን ዛሬም ዘወትርም ለዘላለሙ አሜን።